እማ ዛሬ ግን ሁሉም ነገር ቀርቷል። የዛሬው ልደት በዓሌ እንደ ያኔው በደስታና በፌሽታ አይደለም የማከብረው፣ በማና በሐዘን። ምክንያቱም ዛሬ አንቺ አጠገቤ የለሽ። የኔ እናት፣ ምንም እንኳን ዛሬ አንቺ በህይወት የሌለሽ ሙት መሆንሽ እውነት ቢሆን፣ እኔ ግን እናቴ ይህን እውነታም ነው መቀበል ተስማኛል። ዙርት እማዬ፣ ይኸውልሽ ዛሬ ደሴ ከተማ ጥዬ ወደ አዲስ አበባ ከመጣሁ 2 ዓመት ሆኖኛል። ያቋረጥኩትን የዩኒቨርሲቲ ትምህርቴንም ቀጥያለሁ። 2 ጨቅላ ልጆች ከስንት ውጣ ውረድ በኋላ ለመንግስት የህፃናት ማሳደጊያ ሰጠኋቸው። በእርግጥ እንዲያ ማድረግ አልነበረ ግን ምን ላድርግማ? በምን ላሳደጋቸው? ትምህርቴን ጨርሼ ስወጣና ስራ ሲይዝ ግን ወዲያውኑ ቤት ተከራይቼ አውጥቻቸዋለሁ። እማ፣ በአሁኑ ሰዓት ላንቺ ያለኝን ከምንም በላይ የገዘፈ ፍቅር የምገልጽበት ብቸኛው መንገድ ስለ ቃልሽ መኖር ነው። እሽማ ደግሞ ይህንኑ ሳደርግ እኖራለሁ። አምላክ ነፍስሽን እሱን በስራ ጋር ደስ ካሰኙት ከአብርሃምና ከይስሐቅ ከያዕቆብ አጠገብ ያኑርልኝ ዘንድ የዘላለም ጸሎቴ ነው። እወድሻለሁ። እሺማ ልጅሽ ቁርስሽን ቢ እንጂ ውህሉ እያል በላን በናትሽ ረፍዶብኛል። እኔ እኮ ላንቺ ነው ያዘጋጀሁት። ውህሉዬ ረፍዷል፣ እዛው በላለሁ። በቃ እና ባዶ ወድሽ ልትሄጂ ነው ሳትበይ? አዎ ሁሉዬ፣ ይቅርብኝ። በቃ እዛው በላለሁ። ቻው፣ ደህና እሺ። አንድ ቀን የማይሞላላት ልጅ እንደው ዘላለም ሆን። አሁን ምን አለ እንደው አንድ ጊዜ እንኳን አፏ ላይ አድርጋ ብትሄድ። አንድ ቀጥ መላት ያቅሙል እንደሰጣትበች። እኔ ምን ምን አለ ይህንን ስራ ብትቶ ስራ ተፈልጎ ሲገኝ አይደል? ምን ታደርግ? እሷ ስሉን ስራውን ወደው መሰለሽ። ከትምህርቷም ጋር እኮ አልሄደላት። ቀን እዛ እየዋለሽ በምን ሰዓቷ ታጠኗለሽ ብለሽ ነው? ለትምህርት ሰዓት አብቃቅታ ነው። አይደክማት? ይደክማት አልኩ። ምንት ይደክማት? ለምን ትተዋ አትቀምጥ? እውነቴን ነው። አንደኛዋን ትምህርቷን እስክጨርስ ስራውን አትቶ አይማይ ይህን ቤልን ጸባትሽ ነው ስራ ፈታ የምትቀመጥ ይመስሻል?
እንኳን ስራ ፈታል ተቀመጥ ይቀርና በቀን አንዴ እንኳን ስትፈጋው ለብላል የምትበላት እንጀራ እንዴት እንደምትሳቀቃት ታይቱ። ያክስቷ ቤት ሆኖ ነው ረሳችሁ እንዴ? ምን ያሳቀቃታል? እኔ ምልሽ ለተወርቅ ሳሞኑን ነዘልጆሽ ጋር በቀላላችሁ ነበር? አዎ ትላንት እኮ ካምፒል ጋር ሄደን እንደው እንዴት ናቸው? ደህና ናቸው። ትንሽ የትምህርት ከስታለች እንጂ ጌታ መሳይ እንኳን ደህና ነው። ለምን አትከሳት እንጂ? እናቴ የሌለው ልጅ ምን ያምርበታል ብለሽ እኔም የስም አክስት ብቻውን እየቀረባቸው ከዚህ በላይ ምን ልታደርጊላቸው ትችያለሽ? እንግዲህ ጀመረሽ እንጂ እጅ አጠረኝ እንጂ እኔ እያለሁ የቴ ልጆች በመንግስት እጅ ማደግ ነበረባቸው። እንደው ነገር ሁሉ ጊዜ አዲስ ይሆንብሽ አላል? ምን ልታዘዝ? ሰላምታ ይቀድም። እንደምን ዋልክ? እግዚአብሔር ይመስገን። እሺ ምን ላምጣልህ? ምን ልጠጣ? ምርጫው ራስህ ይመስለኛል። አንቺ ምን መርጪልኝ? ችግር አለው? እባክህን ቶሎ ታዘዘኝ፣ ስራ እያስፈታኸኝ ነው። እዚህ ቤት ደንበኛ እንደሆንክ ታውቂያለሽ። ታዲያ ሁልጊዜ ምን እንደምጠጣ አታውቂም? ልብ ብዬ አላቅ። ለምን? እባክህን ቶሎ ታዘዘኝ፣ ስራ እያስፈታኸኝ ነው። ሻይ ስኳር ያንሳል። ሎሚ ዋንጭልኝ። ልቀቀኝ እንጂ። ቁጭ ብለሽ እንድታጫውችኝ ይፈልጋለሁ። አልችልም። ቁጭ ብለሽ ታጫውችኛለሽ? ይሄ ቤት ቡና ቤት፣ እኔ ደግሞ ሴተኛ ዳር አይደለሁም። እሺ ይሄን ከፈለክ ቡና ቤት መሄድ ትችላለህ። ልቀቀኝ። በምን ትሻያለሽ? ለእኔ ስትል መጋጨት አልነበረብን። ሰውየው ነገረኛ ቢጤ ነው። አዝናለሁ፣ ላስችል ስላለኝ ነው። እባክህ አሁንም ራስህን ጠብቅ። አሁንም ጥል ከመፍጠር ወደኋላ የሚል ሰው አይደለም። እሺ ሂሳብ ተወስጂ። እግዚአብሔር ይባርከው። ቁዝር ያንን ፊኛ ወደ ነበር ዘንጥሎ ማስተንፈስ። ደግሞ የማንን ፊኛ ወደ ነው የምታስተነፍሹ? አንዱ ጋር ግርታም ነው። አንድ ሻይ ለማዘዝ ኒፔል ላይ ሲሟዘዝ አይሉ መሰለሽ? ለእሱ አላዝንላትም። ይበላት ለግራት ለዋ እንዴ ማዬ እና
ሻይ ቤት እየሰራች ክብር ትፈልጋለች? እሱንማ ግን ብነግራት አልሰማ ብላኛለች። እኔ አልሰማም አላልኩሽ፣ ግን ስራ መስራት እንዳለብኝ አምናለሁ። ሌላ ስራ መስራት አትችይም? የግድ ሻይ ቤት መሆን አለበት። አክስቴ ሌላ ስራ ንቄ ትቼ ይመስልሻል? ከደህና ስራ የተሻለ ስራ እስከሚገኝ ድረስ አርፈሽ አትቀመጭም? እምትበይው አላጣሽ። በፍጹም ያለ ስራ ከመቀመጥማ ማንኛውም አይነት ስራ መስራት ይሻለኝ። ታዲያ እንግዳዎች አይዋል ልጄ ማንንም ካልጆና ዲስታ ኒፒ ወጣት እኮ ነሽ። እዛ ቦታ እየሰራሽ እኮ ፈተናው መቋቋም አትችይም። አውቃለሁ፣ ግን ደግሞ መስራት ግዴታ ነው። እህትና ወንድም ህጻናት ማሳደጊያ እንዳሉ ታውቂያለሽ። ቢያንስ በየሳምንቱ እነሱ ለመጠየቅ ሲሄድ ባዶ እጄ መሄድ አልፈልግም። ምክንያትሽን አታብዥ። እኔ ተናግሬያለሁ፣ ያ ቦታ ለእንዳንቺ አይነት ልጅ አይሆንም ብያለሁ። ታዲያስ እንዴት ነህ? ልሸኝሽ ብዬ እኮ ነው። አመሰግናለሁ፣ ላስቸግር አልፈልግም። ምን አለበት ብቻሽን መሄድ ላንቺ ጥሩ አይደለም። ምናልባት ያ ነገረኛ መንገድ ላይ ይጠብቅሽ ይችላል። አይ ቢሆንም ዳግመኛ በእኔ ምክንያት እንድትጋጭ አልፈልግም። ከአሁን በኋላ ይሄ የኔ ጉዳይ ነው። ምንም ማለት እኮ አይደለም። ደክሞሃል ብለሽ ነው? አይደለም፣ ብቻዬን መሄድ ስለምፈልግ ነው። በቃ ለማንኛውም ስለ በጎ ሀሳብ በጣም ነው የማመሰግነው። ይቅርታ ሙዬ፣ ስምሽን አላውቀውም። እኔ ዳግም ይባላል። ኒቤል ልጅቷን አናገርካት እንዴ? ብዙም አይደል። ምን ነው ፈራ እንዴ? ኖ አይፈራም። ታዲያ ምን ሆነ ነው? ታምራት ይህቷን እኮ ብታያት ከምትጠብቀው በላይ ትገረም ነበር። እና እናማ እንደምወዳት ከመናገር ለመቆጠብ ወሰንኩ። ለምን? አሳዝነች። ምን ማለት? ዘውዬ ወደ ህይወቷ ብገባ ከተመስቶ አባን ኔ በውስጡ አንድ አጫጭጣ ቤት የምፈጥርባት መሰለኝ። አልገባኝ። አዎ ለማለት የፈለኩት ሊገባ አይችልም። ሊገባኝ የሚችለው ለእኔ ራሴ ብቻ ነው። ቆይ አንተ ልጅቷን ታፈቅራት የለ? ለራሴም እንኳን ግርም በሚለኝ ሁኔታ ወዳታል። ታዲያ ለምን ሁሉን ነገር ፍርጥርጥ አድርጋት ነግራት? አልቻልኩም። ለምንድን ነው የማትችለው? አሳዘነችኝ እያልኩ። ምንድን ነው የምታወራው? ዳግም ዝምታዋና ተመስጠዋ፣ እርጋታዋና ትካዜዋ ደስታ የሚፈጥሩላት ቢሆንስ? እሺ እና አንተ ምን ልታደርግ ነው ያሰብከው? ደግሞ ወዳ ሳልነግራት ዝም ብዬ አፈቅራታለሁ። ይሄማ ጅልነት ነው። ሰላም፣ ምን ልታዘዝ? ለእኔ ማኪያቶ አምጪል፣ ትንሽ ተቆር። አንቺንም ልጋብዝሽ እፈልጋለሁ። ውይ አመሰግናለሁ፣ አሁን የጠጣሁት። እንዲህማ ይባል። በእውነት አሁን ስለጠጣው ነው። ግድ የለም፣ የሆነ ነገር ውሰጅ። እሺ ሻይ እጠጣለሁ። ሌላ ነገር አይሆንም? አይ ሻይ ይሻለኛል። እኔን ደስ እንዳሰኘኝ አንተን ደግሞ ቸሩ መድኃኒዓለም ደስ ያሰኝ ግርምዬ። ወይዬ እሺ እሺ። አሎ አሎ፣ ወገብ ይቆረጥ። እንዲህ የሚጣፍጥ ወሬ ይዘን እንቁርጠርክ። ደሞልታይ ማክሽ ወንድምሽ ደውሎ እና እሱ ስለደወለ ነው ልልታው። የምስራች ነው አይነገረኝ። ደግሞ የምን የምስራች ነው የሚነግርሽ? አልናገርም። ታይዋ ቤ ዛሬ ስትወጪ ላገኝሽ እችላለሁ? ውይ አልችልም፣ ቀጠሮ ይዣለሁ። ብዙ ጊዜ የሚወስድ አይደለም። በእውነት ስለማልችል ነው። ሰላም። ትላንትና ላገኘ ብዬ ስደውል ለምንድን ነው ቢያልከው?
በዛ ሰዓት ማውጣት አልችልም ነበር። ቤተን ኩብታ ሳይን እንዳትችል ነበር። ያንቺን ቤት ማየት ጥሩ አይደለም። ምን ችግር አለ? የማንጨርሰውን ነገር መጀመር የለብንም ብያምናለሁ። ምን ይሁን እንዲያስጠላ በማማሞት? እኔ ምንሽም አያስጠላኝ። ለዚህ ነው ወዳለው ስለመልስ ተቃራኒ ሆኖ ጥያቄሽን ያልተቀበልኩት መቀበል ስለማልችል እንጂ ስለመጣላሽ አይደለም። ለምንድን ነው መቀበል የማችለው? ጥያቄው ከኔ ስለመጣ አይደለም። አንቺ ብታፈቅረኝም እኔ ግን ላፈቅረሽ አልቻልኩ። ስለዚህ ለዋሽሽ ወይም ለሙላት ታርድሽ አልፈለግኩ። ኩረኛ ነህ እማማ ትሙት እልም ያልክ ኩረኛ ነህ። ተወደድኩ ብለህ መኩራት ነው? አይደለም። ዳግ እወድሃለሁ። ስለዚህ ላጣ አልፈልግም። ምንም ማድረጋችን መንኩሽ እኮ ሄደን። ቆይ አላሳዝንህም? እኔስ ብሆን ሄደን። እሺ በለኝ በቃ እሺ በለኝ። ብዙ ጊዜ የምሰራበት ቦታ ይመጣል ያልሽ? አዎ፣ ምን ጊዜ ምሳ ሰዓት ሻይ የሚጠጣው እኛ ጋር መጥቶ ነው። ኒቢ ጠንቀቅ በይ፣ ወንድም ጊዜም ወንድ ነው። አይ እሱ እንኳን ባህሪው የሚገርም አይነት ልጅ ነው። እንዲሁ አቋሙናች፣ ጸባዩን ደግሞ ስታዩ ግራ ትጋቢያለሽ። እንዴት? የሆነ ረዘም ያለና ቆንጆ የሚባል አይነት ነው። ስታዩ ዝም ስለሚል ነው መሰለኝ የሆነ ቀብራራ ቢጤ ይመስልሻል። ባይገርምሽ ግን ሲበዛ ትሁት ልጅ ነው። በምን አወቅሽ? በእኔ ምክንያት ከዛ ሰውዬ ጋር ከተጋጨ በኋላ እኮ መነጋገር ጀምረናል። ኒቢ፣ የወንድ ልጅ ጸባይ ቶሎ መረዳት ግን አስቸጋሪ ነው። ሄሎ ኒቢ፣ ነይ ማልበል። ዳግም ነኝ። ዳግም፣ ስልኬን ኬት አገኘኸው? ነገ ሳገኝሽ እነግርሻለሁ። ለምን? በስልክ ልነግርሽ አልፈለኩም። አሁን ልትነግረኝ አትችልም? አዎ። ይሄን ያህል ከክላስ ስትወጪ ጫፍ ላይ ካለው ካፌ እጠብቅሻለሁ። እሺ እሺ። ቻው ቻው። ሰላም እደሪ። ምናል አምላኪ ስለሱም አላስበትን ጭንቅላት ትፈጥራለሁ። ሁልጊዜ እሱን ማየትሽ ችግርሽን ሳያባብሰው አልቀረም። ምን ላድርግ? አብረን አይደለም እንሰራ? ለምን ከስራ አታባረሪው? ትቀልጃለሽ? እውነቴን ነው። የሆነ ምክንያት ለአባትሽ ፍጥረሽ ነገራቸውን አባሪው። አልችልም። ኤደን ከኔ እንዲርቅብኝ እስከ መቼ እንዴት ዘልቀዋለሽ? እንዲህ አይነት ድርቅናማ አያዋጣሽም። እሺ ቻው። ትንሽ አትጫወች? አይ ልሂድ። ጓደኛሽ ጥሩ ሰው ትመስላለች። አዎ ጥሩ ልጅ ነች። ስልኬ ማን እንደሰጠ ግን እንድትነግረኝ ፈልጋለሁ። ክፉ ነገር ማትናገሪያቸው ከሆነ እነግርሻለሁ። ምንም ችግር የለም። አንቺን ማግኘት የግድ ስለነበረብኝ አብሮች ከሚሰሩ ሰዎች ነን ያገኘሁት። ንቤል፣ የሀሳብ ከውስጤ እንዲወጣ ያደረግኩ ጥረት የለኝ። ነገር ግን ውስጤ ስለ አንቺ ማሰቡ እንደያዘ ስለ አንድ ሰው በጥልቀት ማሰብ ደግሞ ምን ማለት እንደሆነ የሚጠፋሽ አይመስለኝም። ስለምን እንደምታወራ አልገባኝም። አፍቅሬሻል። አዎ ካስዬ፣ አደራ አደራ፣ የኔ እናት
መቼም ካንቺ ወዲያ ምን አለኝ አደራ። በይ ካሱ ደህና አይቴ። ለማን ነው ደግሞ ሚስት የምትፈልግለት? ለልጄ ነው። ግርምሽ ራሱ የመረጣትን እንጂ ሰው ያጨለትንማ አያገባም። እኔ ቆይ ለልጄ መጥፎ ነገር አስባለሁ? መጥፎ ቢሆንም አንቺ ለእሱ ሚስት መፈለግ የለብሽም። ቆይ ግን አንቺ ምን ትልቅ አድርጎሽ ነው እዚህ ውስጥ ገብተሽ ነገር ወዲህ ወዲያ የምትይ? ለምን አያገባኝም? ወንድሜ እኮ ነው። ወንድምሽ የሆነስ እንደሆነ ማንኛውም ዘዴ መጠቀም የለብኝ። ምናልባት የምጠቀመው ዘዴ እሷን የሚያስከፋት ቢሆንስ? እንግዲያውስ ሙሉ ለሙሉ እርግፍ አድርገህ ተዋታ። አልችልም። ለምንድን ነው የማትችል? ላጣት ስለማልፈልግ። ልታጣት ካልፈለግ ክሩርነትን አስወግዳ። ለአሳ ነፍስ የሚራራ አሳ አጥማጅ ሊሆን እንደማይችል ወቅ። አሳውን ለመብላክ ከፈለግ ግን ከባህር ውስጥ ነጥቀ ማውጣት አለብ። በቃ ያንን ያህል ማ ልጨክንባት አልችልም። እንግዲያውስ እርሳት። ረሳት ምንኛ በወደርኩ ነው። ያፈቀረ ልብ ከድረት ፈንቅሎ አጥብት ነገር ሆኖ ትችላል። ዳግም ሙት ይችላል። መጀመሪያ ግን ራስህን አሳምን። ለሚያምን ሁሉ ይቻላል ሲባል አልሰማ? ዳግም ሙት የምሬም። ታዲያስ እንዴት ነህ? ምን ልትሰራ ሰፈራችን መጣ? የሰው ልቡ መዝገቡ ባለበት ነው ይባል የለ? ሰፈራችሁ በውስጡ አንዳች ነገር ይዞብኛል። ይሆናል። እባክሽ ለመጨረሻ ጊዜ ላገኝሽ ይችላሉ? በጭራሽ። ከአሁን በኋላ እኔ እናንተ መገናኘት የለብን። ለምን ይቤ? ምንም ትርጉም የለውም። ለእኔ ግን ትርጉም አለ። እባክሽ እንተቸገርል። ነገርኩ እኮ ስሜትን እየጎዳሽ ነው። አዝናለሁ። ለምን ትጨክኝብኛለሽ? እየጨከንኩብህ አይደለም፣ ነገር ግን ባጉል ተስፋ ላኖር አልፈልግም። አንተ የምትፈልጋቸው ነገሮች እኔ ውስጥ እንደሌሉ ልገልጽልህ እችላለሁ። ስለዚህ የምሰጥህ ምንም ነገር የሌለኝ ባዶ ልብ ተሸክሜ የምዞር የመንፈስ ድሃ ነኝ። የምትሆን አላመንሽም። እናም ጨዋቴን ሳንሰማሽ እኖራለሁ። እስከምትከፍችኝም ድረስ በልብሽ በር አጠገብ እኖራለሁ። ሀሳብህ ጥሩ አይደለም። ደህና ደሪ። ስሚ፣ ጎረምሳሽ የት ሄደ? አንቺን ነው የማናግረው። አትናገሪ። ላገኘው 9 ቦታ ነው የምቆራረጥልሽ። ለመሆኑ ታሜ ሰውየውን ይጴልን ይፈልጋት ነበር ማለት ነው? ታዲያስ ዋና የጸባቸው መንስኤ ምን ሆነና?
ዳግም ተሳስቷል። ማንነቱን ከማያውቀው ሰው ጋር መጋጨት አለበት ወንድሜ። እነዚያ ፍቅርን ቦይ ስላፈቀሩ ስለ አይደለም ከሰው ቀርቶ ከዘንዶ ጋር ቡጢ ተጋጠም ቢሏቸው ወደኋላ ቢሉ መስሎ ማይታይ። ስለዚህ እንዲህ አይነት ነገር ጽኛ ባንገባ ደስ ይለኛል። እኔኮ በጣም ያናደኝ ያን ያህል እሷ ከምትሰራበት መስሪያ ቤት ሲመላለስ አንድም ቀን እሷን ወዶ እንደሆነ አታውቅ። አዎ እባክህ ዘባዘን ከወራችሁን ተሆና እዛ ሳንቲም አዋጥተን ራቱን ገዛዝተለት እንሂድ። አንተም አንተም ያለን አዋጥ። ፓራስ ዳግም ደህና ነህ? ሰላም ነሽ? ቁጭ በይ። በእናትህ ለእኔ እኮ ትላንትና አብራ የምትሰራ ልጅ ነው የነገረች። አዎ ያ የተጋጨው ሰውዬ ለካ ፖሊስ ነበር። በጣም ነው ያዘንኩት። በእኔ ምክንያት ለእስር መዳረግ አልነበረብህ። ምንም አይደል፣ ሰርቄ አልታሰርኩ። እንዲህ ቢሆንስ ምን በወጣህና ነው በእኔ ጦስ የምትታሰረው? እኔ እዚህ ሁኜ አንቺን ሳላስብ የዋልኩበት ቀን የለም። በሆነው ነገር ሁሉ አዝናለሁ። አትዘኝ፣ መቼ ስለጠየቅሽ ደስ ብሎኛል። ምንም አይደል፣ በቃ ልሂድ። እሺ፣ ደህና ዋል። ኒፔል። አቤት። ስፈታ እንዴ ላገኝሽ ይችላል? እስቲ መጀመሪያ ተፈታ። ዳግ ተፈታ። እሺ እሺ፣ አመሰግናለሁ። ቤተሰቦች እንደሌሉ ሰማሁ። አዎ ወላጅ አጣ የሞት ፍሬኝ ነው ያደኩት። አይዞ፣ እኔም እንዳንተው እናትና አባቴም ቶብ ቆዩ። አባቴ ቆይቷል፣ እናቴ ደግሞ 2 ዓመት ሆኗታል። ማለት እህት ወይም ወንድሞች የለሽም? አሉ፣ ሁለቱም ግን ህጻናት ናቸው። እኔ ማሳደግ ስላልቻልኩ ለህጻናት ማሳደግ ያሰ በተሻለሽ አቅም ራስሽን አረጋጊ። የምችል አይመስለኝም። ኒቤ ገና በለጋነት ያዘኑ አንድ አይነት ልቦች፣ ብቸኝነት ባደቀቀው ስጋችን ውስጥ ደግሞ 2 አንድ አይነት ነፍሶች አይተኙሽም? እኔ እንጃ ኒቤ፣ ራሴን ባንቺ ውስጥ አግኝቼዋለሁ። እባክሽ አንቺ ባታፈቅሪኝ ምን እንዳፈቅሽ ትሉን ስጭ። ዳግ እባክህን ዝም በል። ለምን ዝም እላለሁ? ከዚህ በፊት እኮ ነግሬሃለሁ፣ እኔ ውስጥ አንተ የምትፈልገው ፍቅርና ደስታ የለም። እኔ ውስጥ ያለው መጽናናትን ያጣ ሐዘን ብቻ። እኔ ምናቸው? ስለዚህ ሐዘንሽን ከሐዘን እንባሽን ከእንባ የቀላቀ ላፈስሮ ፈልጋለሁ። እኔ እህት እንጂ ሚስት ልሆን አልችልም። እባክሽ አይሆንም። እባክሽ አይሆንም። እማዬ እኔ ነፍስሽ ለፈጣሪ ስጋሽን ደግሞ ለአፈር ልታስረ ግቢ በሞቷ ዜማ ላይ ሳለሽ አንድ ነገር አደራለሽ ነበር፣ የልጆችሽን ነገር። ግን አልቻልኩም። የኔ እናት እኔስ ቢሆን እኔ አልችልም ብዬሻል ነበር። አሁንማ አልቻልኩትም። ስለ ቃልሽ ብቻ ለመኖር ምኞቴና ናፍቆት ሆኖ ሳለ ህይወት ግን ስለሌላም ነገር እንድኖር ግድ እያለችኝ ነው እማ። ድነሽ ብዬ ካንቺ የምደብቀው ምንም ነገር አይኖረኝም። ዛሬም እንደ ትላንት ሁሉንም ነገር አጫውትሻለሁ።
አንድ ሰው የብቸኝነት አጥሬን ሰብሮ ወደ ውስጥ ይገባ የሚታገል ይመስለኛል። እኔ ቢጤ ነው አዘንተኛ እንደኔ ያለ ወላጅ ሁሉ ያለ ወላጅ አምሽቶ ያለ ተመልካች ያደረ ሰው ቢሆንም እኔ ግን እምቢ ብዬ የታገልኩት ነው። እማ የሙት መንፈስ የሚረዳለና ዋኪሳሪ የጻፍነት መንፈስ ሽርዳኝ ስለ ቃልሽ ብቻ ኖሬ እንድሞት በሰው በሰማይ ሾነሽ አስቢኝ። እቺን ያቶ ደረብየልች ታቂያታለሽ? ማናት እሱ? ምናት እቺ ቀይ ቆንጆ አምና እንኳን ወንድማ ማኪና ይገደለባት አወቀት አላ ደረብየ እና አይ ግታው ለወንድምሽ ሷም ብናጭለት ዴ ምን ነክቶሽ ነው አለምዬ? ልጅቷን ግን በደንብ ታውቂያታለሽ? እልም ያለሽ ዱርዬ ናት። ታዲያ የሰፈሩ ሰው እኮ ልጅ ጨዋ ናት፣ ቀናም ብላ ሰው አት ወድ የሚባለው ማጠገቧ እርሶማ ሰረባክሽ አለምዬ ዝም በይ። እኔ ልጅቷን በደንብ ነው ማቃት። ዝም ስላለሽ ነው ጨዋ፣ ለዛውም ልጃገረድ። ግን ለምን ይዞሩ ካሰችን ያስልጅ አንድርለት ይበልን? አዎ ጫዋ አንገቷን ይደፋሽ ቆንጆ ማለት እሷ ነች። እንደውም ግርብሽ ማጓት ያለበት እሷ ነች። ስለሱ የሚሰማሽን ስሜት አታውቂው? ስለሱ የሚሰማኝን ስሜት እንቢ እንደምገልጽ አላውቅም። ታዲያ ለዚህ ምን አይነት ስም ልትሰጪ ትፈልጊያለሽ? እንዴት በቃ ወድሽዋል ማለት እኮ ነው። በጭራሽ እንደዛማ መሆን የለበትም። እናቴስ? እናቴ ያደረስ ነጽ ወጣት ነሽና አፈቅርሽ ተፈቅርሽ እና አሁን አንቺ አጣፋሹ ጥፋት አለ? በጭራሽ እኔ ላፈቅር አልችልም። ምንም ማለት እኮ አይደለም። አፍቅረሽም ሆነ ተፈቅረሽ እናትሽን አደራ ልትወጪ ትችያለሽ። እንደውም ድካምሽን ሊያግዝ የሚችል ሰው በማግኘትሽ ሊያስከፋሽ አይገባም። ራሽ እንደዛ መሆን የለበትም። ማን ይከፋታል? መንፈሱ ያየኛል፣ አጥንቶ ያቅሰኛል። ነጽ እንግዲያውስ ስለ ልጁ አታስቢ። እርሹ እንዴት አድርጌ? በቃ ፊትንሽው ራቂው። ይጴል እባክሽ ነጽ አትፍረጅብኝ። ግራ ገባኝ እኮ እሺ ምን ላድርግ? ዳጊ ታሜ ባራንስክሽ ሃይ እንዴት ናችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። ምንም እንኳን ጉዞ አሰልቺ ቢሆንም በሁለት ወር ውስጥ ግን ጆሃንስበርግ ገብተን ነበር። ያሳየ ወይኔ ወይኔ፣ ከሌሎቹ አንጻር ሲታይ እኛ በጣም እድለኞች ነን። ጆሃንስበርግ ላይፍ በጣም አሪፍ ነው። በአሁን ሰዓት አሪፍ ስራ ይዘን እየሰራን ነው። መኖሪያችንን 30 ምናምንኛ ፎቅ ካደረግን ቆየን። ወይኔ አይገርምም? ዝም በል አይገርምም ይላል። አንተ ዝም በል ወሬኛ። አረ በእናት ምን አይነት ላይፍ ውስጥ ነው ያሉት? በእናት ቆይ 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 አንበቡ። እንዴት እንደሚመች አትጠይቁን። እናንተም ያኔ ፈርታችሁ በመቅረታችሁ በጣም ተበሳሽተናል። እንዴት አንቀር ይሄ ያለ አያ አይደል ባንተ ጥፋት እንደዚህ አይነት ነገር ውስጥ እንደገባን ፈራ። ፈሪዮንካ ምን አረኩኝ? እኔ የሰማሁት ነው የነገርኩ። ቢጫውባ ዝበል ጥጄ ወባ ራስነ አሁንም ቢጫውባ አስተላታፍር አንብቦ። አሁን ግን ዳግመኛ መሞከር አለባችሁ። አዎ የግድ ነው። እናቴ ትሙት ይሄማ ማይቀር ነው። ቻንስ አለን እኮ አሁንም።
አስፈላጊውን ሁሉ እኛ እናሟላለን። ምንም ጣጣ የለውም። ናቲ ንቅል ያን ነገር እንዴት አደረገች? ልጁ ከእስር ቤት ከወጣ በኋላ ተገናኙ እንዴ? አዎ። እኔ ማካዝማ የሚያወራ ማለት እንዴት? ልጁን ሳታፈቅረው አልቀረች። ሊተረታች መስለኛል። ጥሩ ነው። ታዲያ ምን ችግር አለ? አንድ ነገር ሁሉ አስፈርቶ ፋንሲ። አንቺ ደግሞ ማያስፈራ ሁሉ ነው የሚያስፈራሽ። ቆይ አሁን ይሄ ምን ያስፈራል? አንቺ ማውደድ ያስፈራል? እንዴ ዮናስ ደብዳቤ ልኳል። ከደቡብ አፍሪካ ሰላም ናቸው? እሱ ምን አለባቸው? ተመችቶናል ነው የሚሉት። አረ ስራ ከጀመሩ ራሱ ቆዩ። የመጨረሻ ሳንቲባ ሆኗል። በጣም አሪፍ ነገር ነው። ጉዞ እንዴት ነበር አሉ? በጣም አሪፍ ነው። በሁለት ወር ውስጥ ጆሃንስበርግ ገብቷል። ያበናት እድለኞች ናቸው። አጭር ጊዜ እኮ ነው የፈጀባቸው። ምን ነው ያን ጊዜ እንሂድ ሲሉ ደፍረን በነበር። ቦቅቧቃ ፈሪ ሆነና ባንተ ምክንያት ነው እዚህ ተጎትተን የቀረን። ደግሞ አሁንም ስለ ድፍረት ታወራለህ? ያኔ ለኔ ስንዘጋጅ አይደል እንዴ የእንስሳ ማት የጠራው? አንዴ ከርከሩ፣ አንዴ ቀበሩ፣ አንዴ ዝንጀሮ፣ ምን በረሩ። በነገራችን ላይ በሰላም መድረሳቸው በጣም ተደስቻለሁ። መንገዱ ብዙ ችግር እንዳለው ሰምቻለሁ። ዳግሜ እኛ ልንሄድ አስበናል። ወዴት? ወደ ደቡብ አፍሪካ ነው። ምንም ሄጃ አለ ሌላ? የምራችሁን? እና እየቀለድን ነው? እኔ በዚህ ሐሳባችሁ አልስማማም። ለምን? ለምን ይሄዳል? ለምን አትሄድ? አገሬ ለኑሮ ምቹናት ብለ ታስባለህ እንዴ? ለኔ እንደዛ መስሎ ነው የሚታይ። ለኛ ግን እንደዛ አይደለችም። ሰርተን ለምንሆን ብንፈልግ እንኳን ይሄን እድል ሰጠን አልቻለችም። ቶ ሌላውን ቶ ለምሳሌ እኔ በአካውንቲንግ ተመርቄ ከተቀመጥኩ ይኸው 3 አመት አለፈኝ። ምን ሰራው? ተቀመጪበት አይደል እንዴ ያለሁት? እኔስ በጀነራል መካኒክ ከተመረኩኝ ቆይቻለሁ። ዲፕሎማዬን ይዤ ያልገባሁበት መስሪያ ቤት የለም። አንዴ የሥራ ልምድ ሲሉኝ፣ አንዴ ደግሞ ዘመድ ሲሞላ፣ ይኸው እስከ ዛሬ አለሁ። ምን ያመጣው ትለውጣል? እኔስ ምን? አንተ 12ን ጨርሰህ ነው የተቀመጥከው፣ ከዛ አላለፍክ። አሁንስ አበዛችሁት። ዝም በላት። ይሄ ተራ ችግርና ለሽንፈታችን የምንፈጥረው ተራ ሰበብ መስሎ ነው የሚታይ። ምናልባት አንተ ትንሽም ብትሆን ስራ እየሰራ ስለሆነ ያን ያህል ላይሰማ ይችላል። እኛ ግን ሁሉ ነገር አንገፍግፎናል። ስለዚህ እንሰደዳለን። ዳግም ረጋ ብለህ ብታስብ ጥሩ ይመስለኛል። በፍጹም በዚህ ሐሳባችሁ አልስማማም። እናንተ የሚመክሩ ይቅርባችሁ ብዬ ነው። አንተም እኮ ግን አንድ ቀን ለመሰደድ ምለህ ነበር ያኔ። ያው አሁን ግን እንደ ትናንቱ አላስብም። ጥሩ፣ እኛ ግን ከተሳካልን እንሰደዳለን። የተወለድን ሮም ለስደት ነው። ነገ ዛሬ ሳንል እንሰደዳለን። አልቻልኩም። ለምንድን ነው የማትችለው? አልቻልኩማ። ኦፋ፣ እኔ መቼም ቢሆን በሀሳብ ልስማማ አልችልም። እባክሽ፣ ግራ የተጋባው ብቸኛ ፍጡር ነው። ለምን አታስቢልኝ? አያገባኝም። ከአሁን በኋላ እኔን ለማግኘት እንዳትሞክር። ኒጴ፣ ነገርኩ። ስነ ስርዓት ይኖርህ። ጨጓራ ደግሞ መጥፎ ነው። ደህና ዋላችሁ? ውይ አለምዬ፣ ደህና ዋልሽ? ደህና ነሽ? እግዚአብሔር ይመስገን። ደህና ዋልሽ አክስቴ? እግዚአብሔር ይመስገን። እንዴት ነው አለምዬ? ደህና ነሽ? ደህና ነሽ? ሳቢ ደህና ናት? አምሮብሻል። ደህና ነሽ? ደህና ነኝ እግዚአብሔር ይመስገን። እሺ አለምዬ፣ ከትምህርት ቤት ነው? አይ አላለቀም። አይ ገና ነው። አይዞሽ። እሺ አይዞሽ።
ካሲ ነገ መጣለው የድር ምሽት አለ። ምን ነው አትጫወትም እንዴ? የለም መሸ ልጅ የድር ምሽት እዚህ እኛ አዳኛ እንደውም ጠምደውኛል የድሩ። ምን ነው እንዴ ታርገው ማጣፍ በይ አይዞሽ እዚያ ነው ካንቺ ለቤት شو زكتني منم قال كده مش لارسو سما برين كوزين اندمي كواز طورنتي اندمي واقا قال كبتوني اساسي ادرين على بالله هو معناتنو انت قيمين شما بمنم ما ينتو ني تاوس بيون ادراش بفصوم انزلكو ودشالو شماي يونهتو Thank you.
ልጄን የዘላለም ሚስቱን ሳላገኝለት የቀረው አይመስለኝም። ከየት ተገኘች? የሳሽ ማለት እያዝ እንጂ የዘላለም ሚስት እንደምትሆነው አልጠራጠርም። ማነች? በእኔ ሞት አለምዬ ማነች? እስቲ ቆይ፣ ጸሎትሽም ሰምሯል። አረ ማነች? የራስሹ የእህትሽ ልጅ። የእህትሽ ልጅ ቤል እንዴት ነሽ? ታደስ ሰላም? እግዚአብሔር ይመስገን ደህና ነኝ። ታደስ ሰላም? ታደስ ሰላም። ለእኔ ማኪያቶ አምጪልኝ። እሺ። ቡና ያለሱ? ለአንተስ? ወተት ሳፊ። እሺ። እቺ እኮ ናት። ማ? ኒፔል። ኧረ እባክህ እቺን ጥሎ ለመሰደድ ነው ዳግም ወኔ ያጣው። በልቶ እሱ ግን ሞልቶሎታል። እኛ ግን ሚስት የለን ድስት የለን። መንገዱን ካገኘው አይደለም ደቡብ አፍሪካ ላቲንም ቢሆን እንሰደዳል። ታሚ ካሁን በኋላ እሱ መጠበቅ የለብንም። ስለዚህ እኛ ጉዳያችንን ጨርሰን መሄድ ይኖርብናል። እስካርነት ዳግምን ከምናችንም መገንጠል የለብን። ቀስ ብለን እናስረዷለን። በሀሳባችን ስማ። ሳይፈልግስ በግድ እንሄድ ትለዋለ እንዴ? ታሚ ምን ነክቷል? ያኔ በራሳችን ፍርሃት ያኔ መሰለ እድል አጣን። ዛሬ ደግሞ ሌላ ጣጣ ፈጥረን ይህንን እድል ማጣት አለብን። ባህራን ምንም የተረዳችሁኝ አልመስልኝ። ዳግምን ቀስ ብለን እናስረዳው በሀሳባችን ሊስማማ ይችላል ነው ምን። ቆይ እስኪ እናንተ አስቡት፣ ዳግምን እኛ ጥለ ነው ብንሄድ ዳግም ማን አለ? ብቻውን እኮ ነው። ኦ ታዲያ እኛ ምን እናደርግ? መጣይ መጣይ ዝም በል። ስራ እንዴት ነው? አሪፍ ነው። ለነገሩ ዳግም አይፈረድበት። ታሜ ምን ነክቷል? ለእኔ ትንሽ ጊዜ ስጥ። ለኔ ጴልቆ ስራ አገኘሁለት። የት? አቶ መኮንን ፎቶ ቤት። ኦፋ አልሐምዱሊላህ፣ እንዴት ደስ ይላል። ከዚያ ቦታ መውጣት አለባት እያልኩ ሳስብ ነበር። እኔስ ብትይ ማንም ስቆ ባነገራ ቁጥር እኮ ውስጥ እያረረ ነው ዝም ብሎ። ወላሂ አንተ ልጅ መቅናት እየጀመርክ ነው ማለት ነው። አፍቅሮ መቅናት ሊቀር ነው። ያው እንደውሎ እኮ ከእሱ ጋር አውርቼ እሱን ስልክ ዘግቼ ነው ወደ አንቺ የደወልኩት። ደህና ነኝ አለ፣ እግዚአብሔር ይመስገን። ነገ እገባለሁ አዲስ አበባ አለ። ኧረ እባክሽ ነገ ሊመጣ? እኔ እንዳው መምጣቱን ልንገርሽ ብዬ እንጂ እመጣለሁ ብለሽ እንዳታስቢ። እንዴ ቀበለዋለሁ እንጂ እመጣለሁ እንጂ ለምን አልመጣም? ሄሎ ሄሎ ልቢ። አቤት። እንዴት ነሽ? እንኳን አደረሰ። እስካሁን ፎቶ ማንሳት አልለመድሽም? በሶስት ወር አይደለም ፎቶ ማንሳት ሌላም ነገር ይለመዳል። እንግዲያውስ ልምጣና እኔም ኤክስሬ አንሽኝ። እባክህ ቀልዱን አቁምና የት ነህ? እኔ ያለሁት አሁን ሲኒማ አካባቢ ነው። መጣሁ፣ ከሀያ ደቂቃ በኋላ ደርሳለሁ። አራቱን ሀገሮች ግዴታ ማቋረጥ አለብን ጆሃንስበርግ ለመግባት። ኬንያ፣ ታንዛኒያ፣ ዚምባብዌ፣ ቦትስዋና፣ ከዛም ጆሃንስበርግ። ከባድ ነገር ነው። ምኑ ነው ከባድ? በጣም ቀላል ነው እንጂ። እዚህ ትገባለህ፣ እዛ እዚህ ትገባለህ፣ እዚህ ትገባለህ፣ እዚህ ገባ፣ እዚህ ትገባለህ፣ አለቀ። ጉድ እዚህ ላይ ደግሞ አንበሳ ታይ። እዚች ቧ እንዳታወራ ምላስን ሰፋ። ዝም በለው። አይንን ጥግ ጥግ ነው ማለት ነው። እንገናኛለን። ሳይመሽ መለስ አዲስ አበባ
ነው ቦኖ እሺ የዶሮ አይደለም ነው ትጉድሽ እሺ አይደለም አዎ ያው ካስዬ ወይ ወዲያው እኮ ይሄን ግብዣ ያዘጋጀው አዎ ዲፔልን እንዲያያት በየና አፖስቶ ዲያት በየና አንዲታ ዲያስ የጥሩን ጋጣሚ ቆሉ ሳይ እንዴ ለማስተንግዶም ቢሆን ደሞ እኛለን ምን ችግር አለሽ እኔም ለሳብዬና ለህሌታ ነግሬያቸዋለሁ ለህሌታ አላራ በያለሁኝ እንግዲህ አንቺ እኔም ለህሌታ ተነጋግረንበት እኮ አስበንበታል አደራ ብያታለሁ ጉሽ እንዴ ደሞ ምን ያለው ምን አሳሰበሽ አንቺ በዚያ ተጨነቂ እንደው ልጄ ከውጭን ማጥቶ ስቅቅ እንዳፍርብኝ ብዬ ነው ስቅቅ እንዳይል ብዬ ካሱ ያራይዞሽ እንኳን ላሳደግነው ለልጃችን ለግርም ብዬ አንቺ ደሞ እንደው ለማንም ሳንተርፈው እንዴ ሻለ ምን ሆነሽ ነው የምታለቅሽው? እናንተ ሳላሳደቃላ ገባን ብለሽናል ነበር። ይሄ እኮ አብሮኝ የሚሰራ የምስራ ቤት ጓደኛዬ ነው። ታላይ ለምን እስከዛሬ አልመጣም? ስለማይመቸው ነው። የትምየሙት እውነቴን ነው። እናንተን ከዚያ ግቢ አውጥቼ ቢተከራይቻ አብረን እንወራለን እንጂ መቼም ቢሆን አላገባ። ሽኒማ ሽ እሺ ወራምስ ትምርት እንዴት ነው? ትምርትማ ጎበዝ ነው። ምን ይረብሻል? ከዛ ከጓደኛው ጋር ነው። እዛ ጓደኛ ስሙ ማን ነበር? ያፌት። ያፌት እሱ ልጅ ደና ነው? ደና ነው። ትናንትና አርታሲን ሰብሮብኝ ያስኩኝና በቦክስ አፍንጫምጭም ስለው ድምት አለ። ጌታ መሳይ አሁንም ይሄን ድብድብህን አልተውከም? ታዲያ አርታሲን እየሰበረብኝ ነው እንዴ? ኧረ እባክህ አንተ ልጅ ኧረ እባክህ እባክህ ቆይ ነው ቢይ። እኔ ምን ባረገው ነው የሚሻለኝ? ይኸውልህ ጌታ መሳይ ስራሴን ቢሰብርብህም ከልጅ ጋር መጣት የለብህም እሺ? እሺ ግን ያችን ቤተልሔም አለቀት። ደሞ ማናት ቤተልሔም? የተመርቀን የምታበሽቃት ናታ። ምን ብላ ነው የምታበሽቃት? አልቃሻ የመመሪያው ሻ ያለቻት አይደል? ተበላታ ምን አገባ? እሺ ቆይ ደሞ በረፍት ስትጫወት ቀስ ብዬ ከኋላ ወጂ በጠራባ ካልኳት ሴት አረባ ካንተ ልጅ ተሰው የሚነግርህን ስማታ። ቆይ ቆይ ንቢ ንጂ እንደዚህ አይመከር። አሰማም እንደሚስተውን በእግዚአብሔር እንደዚህ አይመከርም ነው። ይኸውልህ ጌታ መሳይ ትምህርት ቤት ውስጥ የምትጣላ ከሆነ ይገርፈዋል፣ ያባረዋል፣ እንደገናም ከዚህ ግቢ ያስወጡህ ይችላሉ። ያባሩኛ ሚቤል ጋር አልሆንም። እንደውም እዚህ መሆን አስጠልቶኝ እንጂ ደግሞ ምን ሆነሽ ነው የምታለቅሽው? እማዬ ትዝ እያለችኝ ነው። የትምወርቅ ቆይ ስንት ጊዜ ነው የምነግርሽ ስለማያ ታስቢ ብዬ? ታዲያ አንቺ ለምን ከዚህ ግቢ አታወጪ ነው? አንቺ ደግሞ ሙኝ አትሁኚ። ኢትዮጵያ የሆነ አሜሪካ መሄድ ማትመኝ ማናት? የስንቶቻችንስ ህልም ምን ሆነና? ሁሉም እንደዚያ ነው ብለሽ ግን አታስቢ። ለማንኛውም እኔና አንቺ በዚህም ብለን በዛ ንጴልም ማሳመን አለብን። ሊከብድን ይችላል ሳባ። ቢከብድም መታገል አለብን። ህልዬ ግርምሽ ዝም አይልሽ፣ ውለታሽን ይመልሳል። ማለት ወደ ውጭ የምትወጭበትን መንገድ ያመቻችልሻል። ትቀልጅብኛለሽ አይደል? አለምዬ ትሙት ከምሬ ነው። አለምዬም ብትሆን በዚህ ሀሳብ ትስማማለች።
ዋናው ያንቺ መጠንከር ነው። የትምርቅ አብራን ስላየች እንደንግጣል ተጠራጥራለች። ታገባለች የሚል ስጋት አላት። ካገባው ደግሞ እነሱንም ተዋቸው ስለሚመስላት ነው መሰለኝ በጣም ትፈራለች። እናቴን የምልሽ እናትሽን አደራ እስክትጎጂ እና ከታሰርሽበት የቃል ግምት እስክትፈች ድረስ ምንም ነገር ላስቸግርሽ ቃል እገባለሁ። አምናለሁ። ትግልሽ ትግሌ ነው፣ ጉዞሽም ደግሞ ጉዞዬ። ስለዚህ ጉዞሽን ሁሉ አብሬሽ እጓዛለሁ። ዳግሜ እኔ ስትል ደስታህን እየገደልክ ነው። ስለ አንቺ ከመኖር በቀር ሌላ ደስታ የለኝም። ከወንዶች ዓለም ምርጡ አንተ ለእኔ ያደረገህን አምላክ አመሰግነዋለሁ። ውዳሴው አልበዛብኝ? የእውነት የምልህ እኮ ከልቤ ነው። አንተ የምትገርምና ልዩ ሰው ነህ። በወጣትነት ውስጥ አስተዋይነትና እርጋታ ይታዩኛል። እኔ ብቻ አይደለሁ፣ ሌሎች ብዙ መልካም ወንዶች አሉ። ይኖራሉ፣ አንተ ግን ከእነሱ ሁሉ ትበልጣለህ። አመሰግንሻለሁ። እናት ልጃው የምትወልድበት ፍቅር እወድሻለሁ። ቆይ በዚህ ጉዳይ ላይ ምን ያህል እርግጠኞች ነን? እንዴት ማለቴ፣ ድንበር ጠባቂዎቹ ድንበር እንደሚያሻግሩ፣ በዛ ላይ ደግሞ በምን አይነት ቋንቋ ነው ተግባብተን ልናልፍ የምንችለው? ቢያንስ እንግሊዝኛ ቋንቋን ፐርፌክት መሆን እንዳለብን አዘንጋ። ለካ ይህም አለ፣ እንግሊዝኛ ቋንቋ መናገር ግድ ሊሆንብን ነው። አያችሁ፣ ዳግም ለዚህ ብቻ ነበር የሚያስፈልገን። እሱም አጠመመ። ዳግምን ማሳመን አለብን። ለብዙ ነገር እኮ ነው የሚያስፈልገን። እምቢ ካለ በግድ እንሂድ አትለው። ደጋግሞ ሞስወስ ነዋ ታሜ። ሰውዬ አትልፋ። ዳግም በዚህ ሰዓት አይደለም ከኢትዮጵያ ከአዲስ አበባ ኒጴልን ጥሎ ንቅንቅ የሚል አይመስለኝ። ምን ነው አምላክ ባየና ምጃ ጭፈቴን በሰማኝ ደምሽ እንደሆን ፈቅዶ ልብሽ እሱ ፈስበ ኖርኩኝ። ዋው በጣም የሚጥም ግጥም ነው። ወደድሽው? በጣም እጅግ በጣም ነው ወደድኩት። ቀሪ ካለ እንደውም ብሰጠኝ ደስ ይለኛል። የጻፍኩት ላንቺ ስላንቺ ስለሆነ ውሰጂው። አረ ዋው ቴንክ ዩ። ሁሌ ማታ ማታ ነበዋለሁ። ይህን ያልወደድሽው? ቆይ ግን ዳግሜ፣ ለምን ግጥሞችን አሰባስበ ማታሳትማቸው? አንድ ጊዜ 46 ግጥሞችን የያዘ የግጥም መድብል አዘጋጀች ማተሚያ ቤት ቀርቤ ነበር። አረባን ብሎ መለሱ። ከዚያ በኋላ መጽሐፍ ራሱ አስጠልቶ የትቸው ነበር። አረ ደራሲ እኮ ትዕግስተኛ ነፍስ አለችው ይባላል። ልትታገስ ይገባሃል። ምናልባት እንግዲህ ወደፊት። በእውነት እውነቴን እኮ ነው። አንተ እኮ ብትበረታ የሙያ ብቻ እንደላቀ ኖረ ነበር። ደራሲ እንደላቀ ያውቅ። አትሳሳት። ችን ይዣት ነው የሚሄደው። ስንት ሰዓት ሆነ? 11 ተኩል። ኧረ እባክህ እግዚአብሔርን። በእውነት? ኧረ ወይኔ አክስት የገደለች ሰዓት ለብሳ ሰዓት ጎርሳ ነው የምጠብቅ። አዋረደች እኮ ይቺ ባለጌ። አንቺ እስቲ አሁን የት አባቷ ገብታ ነው እንደዚህ የምታስጨንቀ? ላልሰማው ለማለት ነው። ወይ ትምጣ ቅሌታ። እኔ ካሰች አይደለም ሆነ ትመጣታለች ዛሬ። ደሃ ከሆነ እኮ ኒጴ ራሷ ተኩላ እንዳየ በግ ጥላው እንደምትፈረጥጥ ማን በነገረው? ሴት ልጅ እድሜዋ እየገፋ ሲሄድ ማግባት እንደምትፈልግ አያውቅም። ኒጴል እኮ ቢያንስ ከዛሬ 3 ዓመት በኋላ ማግባት ትፈልግ ይሆናል። እሱ ደግሞ የዛሬ 3 ዓመት ሎተሪ ካልደረሰው በቀር አሁን ካለበት ኑሮ ንቅንቅ የሚል አይመስለኝም። ታዲያስ? እሺ ቆይ ያኔ ምን ሊውጠው ነው? ዳግምን ማሳመን አለብን፣ አለበለዚያ እኔ ራሱ ይህን ረጅም ጉዞ ያለሱ መጓዝ አይመስለኝም። እንዴ እሷ ማነችና እሷ ማነችና ነው ይሄን የምትበጣጠሰው? እንዴ እኛ እንዴ እኔ ከደህና ወዳጄ ካለምዬ ጋር ልታቆራረጥ ትፈልጋለች? እንዴ እኛ እኮ ይህን ጊዜ ቀድመን ተገኝተን በክብር እንደተጠረን በክብር ቦታችን ይዘን ሌላውን እንግዳ ደግሞ ማስተናገድ መቀበል ነበረብን እኮ። እንዲህ እኔ እንኳን ለብሼ ከተዘጋጀው ተጣጥቤ ስንት ሰዓት አለኝ? እንደውለዚህማ ወይኔ እንደው ትምጣ። ይሄ ካሰ አንቺ የታባሽ ቆይተሽ ነው የመጣሽው? ተናገሪ እንጂ ምን ዘጋሽ ነው? የዝጋሽ አባቴ አምላክሽ። ነገጧት የተጠራ ምን ይመስልሽ?
ሰዓት ይደለም ገና እስከምንለባብስ ድረስ አንድ ሰዓት ሆነ። ይሄን አጣቂን በይቀጥ ሁሉ ስምሽን ነገርሽው? እሰይ እሰይ ቁጭ በል። ወደ ባህር ማዶ ለመሄድ ሀሳብ የለሽም ማለት ነው? እስካሁን አስቤ አላውቅም። ማለት እድሉን ብታገኝ? ለኑሮ የሚያስፈልጉኝ መሰረታዊ ነገሮች ከተማሉልኝና የምሰራው ስራ ካለኝ ሀገሬ ላይ መኖርን መርጣለሁ። ለምን? ሀገሬን አብዝቼ እወዳታለሁ። በዛ ላይ ሀገሬ የምወዳቸውን ሰዎች በውስጥ ይዛብኛለች። ለተሻለ ኑሮስ? እሱን ሀገር እዚሁ ሀገሬ ላይ ልፈጥረው የምችለው ነገር ይመስለኛል። ገርም ያለሽ ባለጸግነትን አልሻም የምትይ መሰለኝ። ባለጸግነት እኮ ባለን ነገር መደሰትና ስለሌላውም ደስታ መኖር መሰለኝ። ተሳሳት። ልክ ልትሆኚ ትችያለሽ። የቃላት ፍቺሽ ግን ተለየብኝ። መዝገበ ቃላት ለባለጠግነት የሰጠውን ፍቺ አትቀበዩም ልበል? ሰዎች እየራሳቸው የሆነ ህይወት ፍቺ አላቸው ብዬ አምናለሁ። እና በአጠቃላይ ወደ አሜሪካን ሀገር መሄድ አልፈልግም እያልሽኝ ነው ያለሽው? አዎ። ጥሩ ነው። ቆይ ግን ትምህርትሽን እስከ መጨረሻ የመቀጠል ሀሳብ የለሽ ማለት አለኝ? ይህን ፍላጎት የምታሟላልሽ ይመስልሻል? ጥንካሬው ካለኝ። ያው በአሁኑ ሰዓት እኮ ሀገራችን ልጆቿን እስከ ፒኤችዲ እያስተማረች ነው። ነገ ደግሞ ማን ያውቃል። ትገርሚያለሽ። እኔ እንጃ። ግርምሽ ንጴልን ወደድካት? ምን የሚጠላላት ብለሽ ነው? የምትወደድ ልጅ ናት። ይበልጥ ደግሞ ስትቀርባት በጣም ትወዳታለህ። ገና ያየኋት ሚስቴ አድርጌ አጭቻት። ወድሃታል ማለት ነው? ሳቢ በጣም ዛሬ ቁርጡ እንድትነግረኝ እፈልጋለሁ። ቁርጡን ከነገርኩሽ እኮ ቆይ ይል ዳግም አትቀልድ። እኔ ለድል መሰቀት አስጠልቶኛል። ምንም ማድረግ አልችልም። ቀደም ብዬ ምንም ልረዳሽ እንደማልችል ነግሬሻለሁ። ቆይ ለምን አትረዳኝም? ስለማልችል። ምክንያት አለ? ለሁለት ሰው መሆን አልችልም። ምን
ምን ለማልፈልገ ነው? ጓደኛለች። እኔ ለራሴ እንኳን ግርም በሚለኝ ሁኔታ ሞዶ ጓደኛለች። አላምንሽ። እየተናገርኩ ያለሁት እንድታምነኝ አይደለም። ለጠየከኝ ጥያቄ መልስ እየሰጠሁ ነው። ይሄ ከነገሮች ለመሸሽ የምታረጊው ጥረት ይመስለኛል። ከምን እሸሻለሁ? በበኩል የሚሸሸው ነገር አይታየኝም። ጓደኛሽ ግን ምን አይነት ሰው ነው? ይቅርታ፣ ለእንደዚህ አይነቱ ጥያቄ መልስ አይኖረኝም። እንዴት? ጥያቄ አግባብ አይደለም፣ እንዲህ ተብሎ አይጠየቅም። ይቅርታ፣ አስከፋዎሽ እንዴ? ያልጠበቅኩት ነገር ስለተፈጠረብኝ ነው። ያኔ የግብዣው ዕለት ሳይሽ ሚስቴ አድርጌ አጭቼሽ ነበር። ፍቃደኛ ብትሆኝ ኖሮ ኑሮሽ የት እንደሚሆን ልብ ብለሽዋል? በአርማዶ ይዤሽ ልሄድ እችላለሁ። በጣም ነው የማዝነው። ከአንተ እንደዚህ አይነቱን ነገር አልጠብቅም ነበር። እንዴት? አሜሪካን ወስድሻለሁና አግቢኝ እያልከኝ መሰለኝ። እና ያስከፋል እንዴ? ለማንነት የሰጠውን ክብር መዝኜበታለሁ። ዝቅ አድርጌ እንዳላየሽ መገመት አለብሽ። በዛ ላይ ላጣኝ ስለማልፈልግ ነው። አዝናለሁ። ኒፔል ከአሜሪካን ድረስ እኮ የመጣሁት አንቺን አግብቼ ለመሄድ ነው። እኔ ይህን አላውቅ። ዘመዶችሽ የነገሩኝን ጸባይ አሁን አንቺ ላይ አላየሁትም። ስመጣ አግብቼሽ እንደሚሄድ በጣም እርግጠኛ ነበርኩ። አዝናለሁ። እኔ ራሴ ንጉስ ነኝ። ማንም ቢሆን በእኔ ላይ ያዝ። በከንቱ መድከም የለብኝ። ከማልፈልገው ሰው ጋር እንድኖር የሚያስገድደኝ ነገር ያለ አይመስለኝም። መልእክቱ ደርሶሃል ማለት ነው? አዎ፣ ስለማላውቅሽ ግራ ተጋብቼ ነበር። የኒፔል ያክስቷ ልጅ መሆኔን ግን ታውቃለህ? አዎ አውቃለሁ። ኒፔል አልፎ አልፎ ስለ አንቺ ተጫውቴ ነበር። ግን በደህና ነው የፈለግሽ? አዎ። አይ ስለ ኒፔል እንድንነጋገር ፈልጌ ነው። ቻል። መቼም ስለ ኒፔል ህይወት የምታውቂ ይመስለኛል። አውቃለሁ። ኒፔል ማለት እጅግ በጣም የምታሳዝን ልጅ ናት። እናቷ ወጣትነቷ ሊሸከም የማይችለውን አደራ ነው ጥላባት የሚሆነው። እች ልጅ ደግሞ ይህን ኃላፊነቷን ብቻዋን መወጣት ስላልቻለች ጉዳቱ እየበዛ መጣ። እኛም ብንሆን ያው ምንም እንኳን በገንዘብ ባናግዛትም ስለ እሷ ማሰብ ግን አላቆም። አውቃለሁ። ዳግም ኒፔል ይህን ኃላፊነቷን ብቻዋን መወጣት አትችልም። ስለሆነም ያንተ እርዳታ ያስፈልጋታል። ባልሳሳት ፍቅረኛዋ ነህ? አዎ። ኒፔል ስላንተ ብዙ ነገር እያጣች ነው። ማለት? ችግሯን እስከ ወዲያኛው የሚቀርፍላት እድልና አጋጣሚ መጥቶላት ነበር። ማለት ያግብቶ አሜሪካን ሀገር መውሰድ አስቦ ነበር። ኒፔል ግን ፈቃደኛ አልሆነችም። ምክንያቱም አንተ አለ እና በአሁን ሰዓት ያንተ እርዳታ ያስፈልጋል። ሌላው ቢቀር ስለ እነዚህ ህጻናት ልጆች ስትል ማሰብ ይኖርብሃል። እና ምን እንዳደርግ ትፈልጊያለሽ? ተዋት፣ ከመስመሩ አውጣሉ። በቃ ኒፔል እኮ ይህን ሰው እያግብታ ከሄደች የእሷም የእነዚያ ህጻናት ልጆች ህይወትም ያመረ ይሆናል። ኔትወርክ አድርጎ የማይችለውን ከባድ ነገር እየጠየቅሽ እንደሆነ ይታወቅሻል። አውቃለሁ። አብዝተህ እንደምትወዳትም ይገባኛል። ቆይ ትወዳት የለ? ምን ያህል እንደምወዳት የሚያውቀው አምላክ ብቻ ነው። ስለዚህ መስዋዕት ልትሆንላት ተዘጋጅ። ፍቅር ደግሞ መስዋዕትነትን ይጠይቃል። አንተ አልቅስና እሷ ትሳቅ፣ አንተ ጨልምና እሷ ትድመቅ። ምንም አዲስ ነገር የለውም። ዳግ ከዋክብት እንዲደምቁ የግድ ሰማይ መጨለም እንዳለበት ታውቃለህ።
አይ ህለት አንቺ እኮ እንደው ግን ለመሆኑ እንደዛ ስትይው ምን አለሽ? እሺ ነው ምን ይላልሽ? ግን ሲያሳዝግ ማንም ዳለቀስ እኔ ራሴ ላለቅስ ባይም በግድ ነው ተቋቋምኩት። ደግሞ አንቺ ምን ብለሽ ነው ታክሽ ወሪኛ? ወይማ የኔ ኮንጆ ሲያለቅስ ማየት አልችልም። ምን ሆኖ ነው የሚጠፋብኝ? ዋናው እንዲህ ርቀት ማድረግሽ ነው። እማዬ ግፍ እየሰራሁ እንደሆነ ይታወቅሻል። አይ ድህነት፣ ድህነታችን እኮ ነው ሁሉ ነገር የሚያሰራኝ። ደግሞ የትኛውን ነው ግፍ የምትይው? እሱን እንኳን ተይው። ገና ለገና ባህር ተሻግሬ የአሜሪካን ሀገር እሄዳለሁ ብዬ በህት የለ ግፍ መስራት የምቻጠው ብለሽ አምላክ የገዛ ጊዜ ከሰጠኝ እኔ እቃውን አልነካውም። ሄደን እና ኤደን አውጥታ ሸጠችው። እየቀለድክ ነው? አይ ምናልባት አቶ በረከት ወስድ። ኧረ እባክህ አትቀልድ አንተ ሰውዬ። እሱ ደግሞ ምን ሊሰራል? በኃላፊነት ይስጠን። ቀንቅል ጠብቃ አስቀምጥ የተባልከው አንተ። ታዲያ አሁን ማን ነው ሰሪ? ለመሆኑ የስንት ብር ዋጋ አለው እቃ እንደሆነ ታውቃለህ? የ8000 ብር ዋጋ አለው። ለማንኛውም አስበትና መላፍጥ። ሄሎ። አቤት። እሺ ግርማ፣ ታደስ እንዴት ነው? ሰላም ነው? እግዚአብሔር ይመስገን አለ አለች። እሺ ጠብቀኝ። ይሄን ስልክ ማን ልበል? ጭራሽ ድምጼም ጠፋሽ። ይቅርታ አላወኩም። ግርማ ነኝ። እሺ እንዴት ነህ? ትምህርት ቤት ቆይተሽ? አዎ። ነገ ትምህርት ይኖርሻል? ምን ጊዜ ይኖረኛል? ምን ጊዜ ማይኖርሽ? ትምህርት ላይ ኖረኝ ይችላል፣ ጥናት ግን አለኝ። የነገን የጥናት ጊዜሽ ለኔ ልታረጊው አትችል? አልችልም። ይቤል። ለምን ትጠሚያለሽ? መጥመሚያ አይደለም፣ ስለማልችል። ነገ ላገኝሽ ፈልጋለሁ። እኔ ደግሞ አልፈልግም። ለምን? በቃ መገናኘታችንን አልወደድኩትም። ስሜቴን እየጎዳሽ መሆኑ ይታወቅሻል። ይቤል። አዝናለሁ። እባክሽን ነገም ብቻ እባክሽ። ነገርኩ። ጓደኛሽ ጋር ቀጠሮ አለሽ? ይሄ አንተን የሚመለከት ጉዳይ አይመስለኝም። ይቅርታ፣ በጣም ስለደከመኝ ብዙ ላዋራህ አልችልም። ደህና ደር። ይቤል። አምላክ የሰጠሽን እድል አልጠቀምበትም እያልሽ እንደሆነ ታውቂያለሽ የኔ ልጅ። አክስቴ፣ መቼም ከማልፈልገው ሰው ጋር አብረሽ ኑሪ እንደማትኝ አምናለሁ። ምን እንደማትፈልግ? ቆይ ምን ጎደሉ? ምንም። እና እንዲያውም ከኔ የተሻለ ሰው እንደሆነ አውቃለሁ፣ ግን በቃ እኔ ያልፈለግኩት። እህትሽ እና ወንድምሽ እስከ መቼ በማደጎ እጅ ኖረ? የእናትሽ ሳዳ በተሻለ የመጠን ለውጥ ለማምጣት እየጣርኩ ነው። ይሄ ለብቻሽ የሚከብድ ይመስለኛል። ይሄን እድል ብትጠቀሚ ግን መልካም። አክስቴ፣ ለእኔ ምዘኝልኝ እንጂ ገና ለገና የልጆቹን ህይወት ለውጣለሁ ብዬ ምኑንም ከማላቀውና ከማልፈልገው ሰው ጋር አብሬ መኖር አለብኝ? ባላደራ ስለ አደራው እንጂ ስለ ራሱ። አክስቴ፣ ለገባሹ ቃል ታማኝ መሆን አለብሽ። እሺ፣ እኔ መቼ ቃሌን አጠፍኩ? ከሰውዬው ጋር ብትስማሚ የአንቺም የልጆች ህይወት ባጭር ጊዜ ይለወጣል። አክስቴ፣ ለምን ግን አትረጅኝ?
ስለጠፋው ቃምን መላፈጥርክ ምን መላፈጥር አለ ሄደ መላፈጥር እንጂ ጠያቂው ቆንተ ነህ ካልሆነ እኔ ላባይ ማሳወቂ ነው ኤደን እባክሽ እኔ ታዲያ ምን ማድረግ አለብኝ ያው ሲወቀውና የሚያደርገው ነገር ያድርክ ኤደን እኔ ቃው እንዳልነከው ተምኝ ይገባል ታዲያ ማን ሊወስድ ይችላል أنا يبفس من زيانة فعمل يلبيني ميدن أنا سلازي ماك أنا قريلا أباي يكاوك أغن أجن أنت تلو لبوليس عند مسرق بواك كتر نتبيك أركول رادة أجل نبا ማለቴ ያው ሁሉን ነገር ማድረግ እንደምችል ታውቃለህ ጣቢያ ላስወረውርህ ወይም ሌብነትን ልደብቅልህ ኤደን እኔ ሌባ አይደለሁም እያልኩሽ መስሎኝ ይልቅ እድልህን ተጠቀምበት شكو يا تادا من دارلكش متفلي قلل اجيك بتام قلل داوس زبط يا توردتال ايدن قرسكو عندي غزي بتدمجي من قلبك وطالني سكيركا ابلش اسبي لي لد اسبي بتالو اكستي بتاسبي بتم عندي بالوش نبر اني مل لا مونو ساتاغبي تنورلش لا غبا اتشلالو غير ما غباو راسي مرتكوتن ساونو اها نوتي ها مارتاش اسكمطشوم سوا الا معناتنا طورو نو طورو نو اني كن عند كن انفان يناتشن ادرات ترشوالش بيا سبي مالوك نبر منون كنياكستي لا غديلم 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 غن يو የሞታቹ እናትሽ እነዚህ ልጆች ራሳቸውን ሳይችሉ ምንም ነገር እንዳያምርሽ ብላ የተናገረችሁ እንዳትረሹ እንዳትረሹ ወጭንቅላት ጻፍ አው ጥሩ ሰው ተመስለይ ነበር ለዚህም ነበር አመኘ ንብረቴን ሁሉ ጥየልህ ሄደ አንተ ግን ታማኝ ለመሆን አልቻልክም ዋቆትኝ ምን ነገሩ ለኔ ምን ቆቀልሽ ነው ያነብኝ አሁን ሌላውን ተውና እዚህ ላይ ፈርምልኝ ካሁን ሳጀምሮ እኔ ሰራተኛ አይደለም እባኮት አሳልፈ ለህግ ልሰጣ አልፈልግ እባኮት እናቶ በረከት እኔ ፈጽሞ ቃውን አልነካው ምናልባት ሄደን ተው ደሞ ሷም ልትላት ነው ወጣልኝ ለምንድነው እስከዛሬ ስለ ልጅቷ አልነገርከኝ? ትርጉም ያለው ነገር አልመሰለኝም ነበር። ነበረው እንጂ ዳግ እንወያይበት ኖሮ እኮ ሁሉ ባልተፈጠረ ነበር። አዝና ማንኛው ማትጨነቅ ሌላ ስራ ፈልገህ ትገባለህ። ስለኔ ማስመስሎሽ የሚያግዝሽ ሰው ያስፈልግሽ ማለት
سرا فتكون كن فكراتشين يفتن سرا كالاك مولتو راسي لما يوت كن جزي وستبني عايزو انين دهون كم اللوت سنبتك سلامة توابك ألقى مالحل ሰውዩ ዛሬ ምዚ ካርታ ላይ አፍጣል መላደርግ በለ ነው አስቀድሜ መንገዴ ለወቀው ብዬ ነው ዛሬ ጌት በቃል ከዚሁ ዳግ ዛሬስ ከማህበራችን ገብተ የስድስት ጽዋችንን ለመጠጣት አላሰብ ገናን ቆይ ዳግም ያለ ስራ እዚች ሀገር ላይ መቀመጥ አይከብድም ይከብዳል ግን ደግሞ ንጴልን ጥሎ መሰደዱ ይባሰ ከበደ ንጴልን ብትሆንኩ የተረጋጋ ህይወት ሲኖር ነው ካንተ ጋር አብራ የምትኖር አለበለዚያ ግን እሷም ቀን ጠብቃ ነገ ትሄዳለች ድህነት በበር ሲገባ ፍቅር በመስኮት ትወጣለች ሲባል አልሰማ አውቃለሁ ግን ደግሞ መልየቱን ሳስቡ ዳግም ይጨክን ምናልባት እኮ ተሳክቶልህ ከመጣ እኮ ታገባታል አስብበታለሁ እሺ ደግ ኦኬ ባለፈው በድሉ የሚባል ልጅ ኬንያ ድንበር ላይ በአንበሳ ተበልቶ መሞቱን አልሰማም አንበሳ ነው ያልከው አዎ አንበሳ አንተ ከሄድ ክኒ ሞቻታል መዳን ያለምን አትሄዳት ምን ያህል ጊዜ ወስድብን ወር ከዛ በላይ ፍጀ አራይ ፍጀ ዳግም ይወስድ መሰደድ ጉድ ነው ወንዳ ዳግም ይየ ወንድ ኮለም ለምንድን ነው ጥለኝ የምትሰደደው ዳግም ምክንያቱም እኔ ጎዳናሽ እንዲያጨንብሽ አልፈልግም አዝናለሁ እጅግ በጣም አድርጌ አዝናለሁ ሁሉን ስላንተ ትቼ አንተን ብቻ ብዬ ቆይቼ መጨረሻ ይሆን ንቤላ አንቺ ቆንጆ ነሽ አንቺ እኮ የቆንጆች ቆንጆ ነሽ እባክሽ እኔን ተኝና በደስታ ኑሪ አዎ ልክ ነህ አንተን ረስቼ በደስታ ኑራለሁ ይመስልሃል ግን ዳግም የሚሆን ይመስልሃል እኔ እኮ የሚገርመኝ ያንቺ ማልቀስ ብቻ ነው አይዞሽ ብለሽ እንደማጽናና ታብረሽ አታለቅሻለሽ እንዴ እስክሽ ይበይልን እኮ በታት እንዴት እንደምታሳዝን አጠይቂ ለሱ ስትል ፍደዋን በመታይበት በዚህ ሰዓት ጥሏ ሲሄድ ስትያስበው አትፍረጅበት ነጺ ወንድ ልጅ የሚሰደደው ነገሮች ሁሉ ካቅሙ በላይ ሲሆንበት ብቻ ነው ምን አለ ትንሽ ቢታገስ አንተም ስራ ፈልግለት ነጺ ሳሪኮ ስራ ችግር ነው ስራ ብለሽ ጠይቂ ሙያ ምንድነው ዲግሪ ዲፕሎማ ይልሻል እሱ ደግሞ ይሄ ነው የሚባል ሙያ የለው ዘበኝነትም ቢሆን አላልኩም እሱ ሲገኝ አይደል ያልጠየቅኩት አደረ ያልልኩት ሰው የለም ቆይ ግን እሱ ሌላ ምን ሙያ አለው ገጣሚ እንደሆነ ነገር ይሄለ አንተስ ታውቀል አውቃለሁ አውቃለሁ ነጺ አሁን የተዘጋጀ ስራ አለ ማለቴ ለህትመትም ይሆን ይኖራዋል ለምን ያንዲ ጓደኛዬ አባት ማተሚያ ቤት አላችሁ ምናልባት ግጥሞቹን አይተው ጥሩ ከሆነ ካሳተምለት ብዬ ነው
በእናትህ የኔ ጌታ አሁኑኑ ደውልና ጠይቃቸው። አንድ ጊዜ ማተሚያ ቤት ቀርቦ የነበረ የግጥም መድብል እንደነበረው ቢኤል ነግራኛለች። በቃ ጨከንክ ማለት ነው? አዝናለሁ። መጨረሻችን ይሆናል ብዬ አላሰብኩም ነበር። እኔ አጠገብሽ ካለው ህይወትሽ በሙሉ ምስቅልቅል ይወጣል። ምን ያህል እንደምወድ እያወቅ ራስን ከልቤ ቅስር ትነጥቀኛል። ኒፔን እባክሽ ነሽ፣ አልበዚያ ትቆጫለች። ፍጹም በኝና ተስፋ አታድርጊ። ተኩለኔ ታስፈልገኛለ ዳግ። እኔ እኮ ያለ አንተ የራሷ ብርሃን እንደሌላት ጨረቃ ነኝ። ኒፔ ለምን ሆሌን ታባቢዋለሽ? ለምን ግን ጥቂት አትታገስም? ይኔዎች አልችልም አልችልም። ኒፔ ትግስት አፍንጫ ላይ ነው ያለው። እንኳን ምኞቴና ጉጉቴን ገር ላይ ያለ ተስፋ ተስፋ ባጣ ምድረ በዳ ብትሆኝ፣ እኔ ግን ዛሬም ቢሆን በተስፋ መቁረጥ ውስጡኝ ያፈቅራል። ማስታወሻ ዘጋሽ ይችላል። አንተን ለማስታወስ ሸቀጥ አያስፈልገኝ። ስጦታ የምመስሎች ነው፣ ጌጣጌጥ ወይም ሌላ ነገር አይደለም። አንድ ወቅት ማተሚያ ቤት ወስጄው እንደነበር የነገርኩሽ እና የነበርኩልሽ የግጥም መድብል ነው። በእነዚህ ግጥሞች ውስጥ ምኞትና ተስፋዬ፣ ሐዘንና ደስታዬ፣ ለሕይወት ያለኝን አመለካከትና ፍልስፍና እንገልጭባቸዋል። አነበብሻቸው ቁጥር ታስታውሽኛለሽ። ሄሎ ይዲንሽ? አ ታረስ ነጽ ባለፈው ዳግም አለ ያልሽኝ ነው ግጥም መድብል ታገኝ ትቻለሽ? ለምን ፈለግሽው? ታገኝዋለሽ ወይ? አዎ ትላንትና ሰጥቶኝ እኔ ጋር ነው ያለው። ጥሩ ነገ ስትመጪ ይዘሽው ነይ። እስክንድር የሚያሳትምለት ሳያገኝለት አይቀርም። እሺ መቼ እንሄዳለን አለሽ? በዚህ ሳምንት መጨረሻ ብለዋል። እስኪሽ አደራ ይዘሽው እንድትመጪ ነው። እሺ ቻው ባይ። ግቢለት የሀገራችንን ቢራ
ለአንድና ለመጨረሻ ጊዜ ነው እናገኛለን። እግዚአብሔር አይደለም እንደ ጉዳል ግን ያገራችንን ቢራ አገራችን ላይ ሆነን ለመጨረሻ ጊዜ ዳግሙት የምሬ ስማ ካምባላ ወደ ስራ ዓለም ውስጥ ነው እንግዲህ እኔ ግን ቀደም እንዳልኩ ከሆነ ሆቴሉ ሳይሻለኝ አይቀርም ግድ የለም ቻንስ ከሆነ ወይ ስቴዲየሙን ነው የምትሰራ ወይ ደግሞ ሆቴሉን ነው የምትሰራ ይሄ ቻንስ ነው ዳግሙት የምሬ ነው እኔ ወደ አንቺ ነኝ ሄይ ምን ያፈዛል ቆራጡ ወይንም ደግሞ ጨካኝ ህይወት ጨካኝን ትፈራለች ወድጄ መሰለ የሁሉ ወኔ የት እንደሄደ አለው ብቻ ፍርሃት ፍርሃት ይለኛል ነቃበልና ጀግና ጀግንነት ማለት ደግሞ የሚመጣውን ሁሉ አምኖ መቀበል ዛሬ እኛ እንሰደዳለን ነገ ደግሞ ልጆቻችን ከነገ ወዲያ ደግሞ የልጅ ልጆቻችን አይ ኢትዮጵያ ሄሎ እስከንደር አቤት አቶ መኮንን ደህና መሸህ እንዴት ዋሉ እግዚአብሔር ይመስገን እግዚአብሔር ይመስገን ልጅ ጓደኛህ ነው ለበል አው አማተር ጻፊ ነው አው አማተር ገርማ ለሜድኩን እንኳን ሲጽፍ የኖረ ሰው እንደዚህ አድርጎ አይጽፍ እና ምን አሰቡ 50 ሺህ ብር ከፍለዋል ነገ በጠዋት ይዘውን በጣም ጥሩ አቶ መኮንን ነገ ነገውን ጠዋት ይዤ እመጣለሁ አቶ መኮንን ደህና ደህና እሺ እሺ እግዜር ይስጥልኝ አቶ መኮንን Yes! Hello. እባክሽን የመቤት ኒፔል ትኖራለች? ኒፔል የለችም። የት ሄዳ ይሆን? እኔ እንጂ አላወቅኩም። ጧት ቤተ ክርስቲያን ብላ እንደሄደች አልተመለሰች። ስንት ሰዓት ትመለስ ይሆን? አላወቅሽም? እሺ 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 እግዜር ይስጥልኝ። እባክሽን የመቤት ኒቤል እስካሁን አልተመለሰችም? አልተመለሰችም። እባክሽ ካለሽ ለአስቸኳይ ጉዳይ ፈልጊያት። ኦ አልተመለሰችም አልኩኝ። እኔ ብትሮር ምን ያደርግልኛል? አውቃ እያለሽ ነው የለችም የምትለው። በቃ እንሂድ፣ እኔ ቤት ገብቻ አያታለሁ። እያለሁ የለችም ማለት ነበረብሽ? ክፋት ምን ያደርግልሽ አለለት። እንዳሰድብኛች ምን ትጨማለቃለች እቺ። ያለሽ ነው አይደል ለለችም ያለችው? ቻልሽ ሁሉ አርሽሽ እቃ
ዳግም ጨክኖ ተለየ ማለት ነው። በቃ ንቢ በቃ ነጺ ይዘሻት ወረጂ። ለምን? ፕሊስ ነጺ እሺ በይኝና ይዘሻት ወረጂ። አንተ ልትሄድ ነው? ከተለዋል ያልኩሽ ልጅ እኮ ጥሎኝ ሄደ። ተው ብዬ እያለባው ለምነው፣ እሱ ግን ሊሰማኝ አልፈልግም። በቃ እየወደድኩት አጣሁት። ጎዳናው ጎዳና ላይ እንዳጨለመብኝ ፈርቶ ሄደ። በትውልድ ሀገሩ ስራ ስራ ብሎ ስራ ቶቅ በሰው ሀገር ሊንከራተት ሀገሩ ጥሎ ወጣ። ብቻውን አይደለም አብረውት የሚንከራተቱ ሌሎች መሰል ጓደኞች አሉት። አሳዝንም። ለነገሩ ሁላችንም ብንሆን እንደዚህ ነበር። ግማ ዳግምና ጓደኞቹ ማለት የሚደምቁበት ጥቁር ሰማያት ተው ጥቁር ሰማይ ፍለጋ የሚባስኑ የሚንከራተቱ ከዋክብት ናቸው። አሁን ብቻዬን ቀርቻለሁ። አምላክ ለምን የምወዳቸውን ሰዎች ከኔ ተራ በተራ እንደሚያርቅ ለነገሩ የሰው ልጅ በመጨረሻው ሰዓት ብቻውን አለ። ሻውን ይምልው የኔ ጌታ እናት
እዚህ ደው አፍሪካ አራክ ነበር እና እንደተወሰነ ነበር ነገር መኪና ተበላሽቶብን ዝም ብለን ሸኝን ይወቱ ሰነ ድረስ አንተ ዳግም እንጠራው በእናት ይድን ዳግም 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 ነው አልከው አው ዳግም ዋዜማ ሁለተኛው ደግሞ የኒፔልና የዳገም የቀለበት ስነስርዓት እንዴ እኔ ራሴ አበባውኝ ነው መመጣት ይወል ይወልታም ለስካር ማስደውለትና መኪናውን ቶሎ ይዞ እንዲወጣ አድርግልኝ እሺ ነግሯል በቃ እኔ እስከዛ ድረስ ምንም ነገር አስተካክዬ ነው መጣለው እሺ እዛም አንበሳ ምናምን ብሎ እንዳያወራ እንጂ ችግር የለም ስማ እየሰማ ነው አንተ ስማ እሺ እሺ ብቻ ሄሎነስ እንዴት ነሽ? ደህና ነሽ? አሎ አሁን ገና ይሁንሽ ከፍሎ አጨርሽ። አዎ ግጥሙን አይቼው እንዴት እንደወደድኩት። እናንተስ ፕሮግራሙ እንዴት ይሆንላችሁ? አሪፍ ነው። ነጽ አንቺ ራስሽን ቀለበት አታድርጊና የዳግምና የኒጴልን ቀለበት ብቻ አድምጪ።